አምላክ በአብ ስማምኜ አብን ወላዲ፣ በወልድ ስማምኜ ወልድን ተወላዲ፣ በመንፈስ ቅዱስ ስማምኜ መንፈስ ቅዱስን ሰራጺ ብዬ ምንም ላጠይቆታ አካላት በስም በግብር በአካል ሶስት ብል በባህሪ በህሉና አንድ አምላክ ብዬ በማመን ረድኤተ እግዚአብሔርን አጋዥ በማድረግ የዕለቱ መርሃ ግብር ጀምራለሁ። የተወደዳችሁና የተከበራችሁ የልዑል አምላክ የሕያው እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ልጆች፣ ይህን መልእክት የምትሰሙ ሁላችሁም የቤተ ክርስቲያን ልጆች በያላችሁበት የእግዚአብሔር ሰላም ወደ እናንተ ይድረስ እላለሁ። እንደምን ሰነበታችሁ? አሜን። የአባቶቻችን የቅዱሳን አምላክ ልዑል እግዚአብሔር ያለፈውን ጊዜ ስለባረከልን በዚህም ሰዓት ቃሉን እንድንሰማ ስለፈቀደልን እና ስለሚያስተምረንም ስሙ ከዘላለም እስከ ዘላለም ድረስ የተመሰገነ ይሆንልን። እንግዲህ ዛሬ አዲስ መርሃ ግብር አይደለም የምንጀምረው። ባለፈው ክፍለ ጊዜ እንዳያችሁት የጸሎት ሃይማኖትን ነገር ጀምረን ነበረ እና ትንታኔውን ሀተታውን በተመለከተ እንግዲህ ጸሎት ሃይማኖት ጥልቅ ጉዳይ ነው ብለናል። የቤተ ክርስቲያኒቱን አስተምህሮ ይህም ማለት ነገር ሃይማኖታዊ የሆኑ አስተምህሮቿን የያዘ መጽሐፍ ነው ጸሎት ሃይማኖት። አባቶቻችን በራሳቸው ጥበብ አጠር አድርገው ጠቅለል አድርገው በቃላችን እንድናጠናው አድርገው ሰሩልን እንጂ በጣም ሰፊና ጥልቅ ትንታኔ ያለው ነው። ሃይማኖታችን በሙሉ የምናምነውን ነገር እዛ ላይ እናገኝበታለን። ባጭሩ ለመያዝ እንዲመቸን የተሰናዳ መጽሐፍ ነው ብለን ነበረ ባለፈው። እንግዲህ ከዚያ የቀጠለ ክፍል ነው ዛሬም ይዤላችሁ የቀረብኩት። የአባቶቻችን አምላክ እግዚአብሔር አባቶቻችንን ነገር ሃይማኖትን እንዲናገሩ ስለ ሃይማኖት ድርሰት እንዲደርሱ መጽሐፍ እንዲጽፉ ምስጢር እንዲያመሰጥሩ ይረዳ እኛንም በዚህ ጉባኤ ተገኝቶ እንዲረዳንና እንዲያስተምረን ቅዱስ ፈቃዱ ይሆንልን። ያቆምነው ባለፈው የነገረ ክርስቶስ ላይ ነን፣ ታስታውሳላችሁ ብዬ አስባለሁ። ነገረ ክርስቶስ ላይ አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ እኛ ሲል ወደዚህ ዓለም ስለ መምጣቱ ስንነጋገር ነበር። ይህም ማለት ወናምን ባህዱ ጊዜ ኢየሱስ ክርስቶስ ወልዳ ዋህድ ብለን ሁለቱንም ልደታት አይተናል። ይህም ማለት ቅድመ ዓለም ከአብ በመለኮቱ የተወለደው ልደት እና ድህረ ዓለም ደግሞ ከእመቤታችን ከቅድስት ድንግል ማርያም በስጋ የተወለደውን ልደት ስንመለከት ነበረ። ያንን አይተን አሁን ደግሞ እንዲያው ከዚያው የቀጠለ በዚህ በነገረ ክርስቶስ ላይ ወናምን ባህዱ ጊዜ ኢየሱስ ክርስቶስ ከሚለው ጀምሮ ዳግመ ይመጽእ እስኪል ድረስ፣ ይህም ማለት ዳግም ምጽአቱን እስከሚያወሳው ክፍለ ንባብ ድረስ ያለው አምላካችን መድኃኒታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ የምናምነውንና የምናስተምረውን ወይም ደግሞ ቤተ ክርስቲያናችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ምን ብላ ታምናለች፣ ምን ብላ ታስተምራለች የሚለውን ነገር ነው በዋናነት እዚህ ላይ የምናገኘው። እንግዲህ ባለፈውም እንዳያችሁት ወደ 12 ክፍል የሚደርሱ ዋና ዋና በነገረ ክርስቶስ ውስጥ ቢጋር የሚባሉ ወይም ምሰሶዎች ናቸው የምንላቸው ጉዳዮች አሉ። እነዚያን ነው ስንመለከት የነበረው። እንግዲህ ዛሬም እዛ ውስጥ ካሉት መካከል አንስተን የምናይ በኢንቲያን የሚለውን ወናምን ባህዱ ጊዜ ክርስቶስ ወልዳ ዋድ ዘህሉ ምስሊም ቅድመ ፈጠረ ዓለም ብርሃን ዘን ብርሃን አምላክ ዘን አምላክ ዘበአማን ዘተወልደ ዋኮ ዘተገብረ ዘሩ ምስላ በመለኮቱ ዘቦቱ ኩሉ ኮነ ዘንበል ውሳሎ ዘኮነ የምትን ዘበሰማይ ነው ዘበምድር ዘበኢንቲያን ለሰብ ወበኢንተ መድኃኒትነ ከሚለው እንጀምራለን ማለት ነው። ዘበኢንቲያን ለሰብ ወበኢንተ መድኃኒትነ ስለ እኛ ነው የሚለው። ስለ እኛ ከሰማይ ሰማያት ወረደ። ዘበኢንቲያን ለሰብ የሚለው እንግዲህ ወረደ ከሚለው ይጀምራል ማለት ነው። ይህም ማለት እግዚአብሔር አምላክ ሰው መሆንን የወደደው ወደዚህም ዓለም የመጣው በኢንቲያና ነው፣ ስለኛ ነው ማለት ነው። ሁሉም ነገር የተደረገው ስለኛ ነው። በኢንቲያነ ወረደ፣ በኢንቲያነ ተጸንሰ፣ በኢንቲያነ ተወልደ፣ በኢንቲያነ ተጠምቀ፣ በኢንቲያነ ኦድ አድያማተ ገሊላ አድያማተ ይሁዳ እያልን መናገር እንችላለን። የይሁዳን የገሊላን አውራጃዎች ሁሉ ስለኛ ዞረ፣ ስለኛ አስተማረ፣ ስለኛ ሐዋርያትን ሰበሰበ፣ እንዲያል መቀጠል እንችላለን። በመጨረሻም ላይ ወተሰቅለ በኢንቲያን እስክንል ድረስ ማለት ነው። ስለኛ ተሰቀለ እስክንል ድረስ የተደረጉ ነገሮችን ሁሉ በኢንቲያን እያል እንቀጥላለን ማለት ነው። በኢንቲያን ማለታችን ለምንድን ነው ከተባለ
በስጋ መወለዱ እኛን ይረባናል ይጠቅመናል እንጂ ለሱ የሚረባበት የሚጠቀምበት አንዳችም ነገር አለመኖሩን ለማመልከት ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም ወርዶ ተወልዶ በማየታችን የተጠቀምነው እኛ ነን። ይህም ማለት ለሱ ትህትና ሆኖታል፣ ለእኛ ደግሞ ልዕልና ሆኖናል። ልደቱ ማለት ነው። ወደዚህ ዓለም መምጣቱ ለእኛ እርገት ሆኖናል፣ ለሱ ደግሞ ርደት ነው፣ መውረድ ነው። ለሱ መውረድ ለእኛ ደግሞ እርገት የሆነልን ያቺ የመጣባት ቀን ናት። አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ዓለም የመጣባት መልአኩ ገብርኤል ይመጣል ብሎ ያችን የምስራች ያሰማባት ያቺ ሰዓት፣ እመቤታችን ቅድስት ድንግል ማርያምም ይኩነኒ ብላ የተቀበለችባት ያቺ ሰዓት ለአምላክ መውረድ ለእኛ ደግሞ ማድረግ ምክንያት የሆነች ወይም ደግሞ ጥንት የሆነች ሰዓት ናት ያቺ ሰዓት። ልክ ያቺ አዳም ጸበለስን የበላባትና እርቃኑን የቆመባት ሰዓት እንደምታሳዝነን ሁሉ ይቺ ሰዓት ደግሞ እጅግ ታስደስተናለች። ይቺ ሰዓት በጣም የተደነቀችና የተመሰገነች ሰዓት ናት። ምክንያቱም ፈጣሪ ከፍጡራን እንዳንዱ ሆነ። ይህም ማለት የፍጡራንን ባህሪ ገንዘብ አደረገ ማለት ነው። ከእኛ እንዳንዱ ሆኖ አገኘ ነው። እኛም ደግሞ ከስላሴ እንዳንዱ ሆን። ይህም ማለት የስላሴ ባህሪ የእኛ ባህሪ ሆነ ማለት ነው። ከሶስቱ አካላት አንዱ ወልድ ኢየሱስ ክርስቶስ የነሳው ባህሪ የእኛም ባህሪ ነው የነሳው ወደዚህ ዓለም መጥቶ ከእኛ ደግሞ። ይህም ይታወቅ ዘንድ በኦሪቱ ላይ አዳም ኮነ ከማዕዱ ምኔነ ያን ጊዜ ተተረጎመ። ይህም ማለት አዳም ከእኛ እንዳንዱ ሆነ የሚለው ኦሪት ዘፍጥረት ምዕራፍ 3 ቁጥር 23 ላይ ተጽፎ የምናገኘው ቃል አዳም ከእኛ እንዳንዱ ሆነ ተብሎ በዕለተ መርገም የተነገረው ያ ቃል ዛሬ ተፈጽሞልናል፣ በዚች ሰዓት ማለት ነው። ስለ እኛ አምላካችን መድኃኒታችን ኢየሱስ ክርስቶስ ስጋ በሆነ ጊዜ፣ ወደ ምድር በወረደ ጊዜ ያቺ ሰዓት ይህ ሁሉ ነገር የተፈጸመባት ናት ማለት ነው። ኦሪት ተተረጎመች በዚያ ሰዓት፣ የነቢያት ትንቢት ተፈጸመ በዚያች ሰዓት፣ እመቤታችን ይኩነኒ ብላ በተናገረችባት በዚያች ሰዓት ማለት ነው። ስለዚህ የገባነውን ሱባኤ የተናገርነውን ትንቢት ይፈጽም ዘንድ ነቢያቶቻችን ተልእኳቸው እውነት መሆኑ የተረጋገጠበት ያች ሰዓት ናት፣ ወደ ምድር የወረደባት ሰዓት ማለት ነው። ይህንን ሁሉ ይፈጽም ዘንድ ነው የመጣው። ለዚህም ነው በመጨረሻ ስለ እኛ ተሰቅሎ መራራ ሐሞትን በጠጣባት ሰዓት ነፍሱን ሲሰጥ ምንድን ነው ያለው? ወይቤ የተፈጸመ ሁሉ ነው የምንለው በወንጌል ሁሉም ተፈጸመ ብሎ ነው የዘጋው። ይህም ማለት ትንቢተ ነቢያት ሁሉ ተፈጸመ፣ ኦሪትም ነቢያትም የሰበኩት በሙሉ ተፈጸመ ብሎ የዘጋበት ሰዓት ነው ማለት ነው። ስለዚህ ነው እንግዲህ በእንቲያ ነው የምንለው። መጻሕፍትም የተጻፉ ስለኛ ነበረ፣ ነቢያትም የተላኩ ስለኛ ነበረ። ተስፋ እንድናደርግ መሲሁ ይመጣል ብለው ሊነግሩን ነበር ወደ ዓለም የመጡት። ይሄ ተፈጽሞ ያየንበት ሰዓት ስለሆነ በእንቲያ ነው ወረደ ነው የምንለው። በዋናነት እነዚህ ልደቱ፣ ርደቱ፣ ልደቱ፣ ጥምቀቱ፣ ስቅለቱ፣ ትንሣኤው፣ እርገቱ፣ ዳግም ምጻቱ የሚባሉት ወደ ሰባት የሚጠጉ ነገሮች አሉ በእንቲያ ነው የምንላቸው ማለት ነው። ስለ እኛ የተደረጉ ነገሮች ወይም የሚደረግ ዳግም ምጻቱ ስለ እኛ የሚደረግ ነው። ይህም ማለት አምላካችን ኢየሱስ ክርስቶስ ዳግመኛ እመጣለሁ ብሎ ቃል ገብቶልናል። ይህም እኛን ለመውሰድ እና ወደ ተቀደሰው ተራራ ሊያኖረን በእረፍት እንኖር ዘንድ ለእኛ ነው። ዳግም ምጻቱ የሚደረገው ለእኛ ነው። ቀዳማዊ ምጻቱም የሚደረገው ለእኛ ነው ማለት ነው። ስለዚህም በእንቲያነ ወበእንተ መድኃኒት ወረደም ሰማያት እንላለን ማለት ነው። ስለ እኛ ወረደ፣ ስለ እኛ ብቻ ብለን አናቆም። ወበእንተ መድኃኒት ነው፣ መዳን የሚያስፈልገን ስለነበርን በዚያው መግለጽ ስላለብን ማለት ነው። የታመምን ነበር፣ ድውያን ነበር። ስለዚህም ወደ እኛ መጣ። ይሄ የሚታወቅ ዘንድ ሰው ሰውኛውን በምድር ላይ በተመላለሰበት ጊዜ ወደ ተጎዱት ሄደ፣ ወደ ተጎዱት ወገኖቹ ነበር ሄደ የነበረው። ይህም ማለት ህሙማን ወዳሉበት፣ ይልቁንም ኃጥአን ወደሚበዙበት ቦታ ሄደ ነበር። በዚህም አይሁድ ነቅፈውታል። በማቴዎስ ወንጌል ምዕራፍ 9 ላይ ተጽፎ እንደምናነበው ከኃጥአን ጋር ይበላል ይጠጣል ብለው ያሙት ነበረ። እሱን ግን ይህን መታማትን እንደ መልካም ነገር ቆጠረውና በሽተኞች ባለመድኃኒቱን ይሹታል፣ ጤነኞች ግን አያስፈልጋቸውም ይላል። ራሳቸው እንደ ጤነኛ ቆጥረው ነው እንጂ በእርግጥ ጤነኞች አልነበሩም። ምክንያቱም የአዳም ባህሪ ናት የታመመችው። ከአዳም ባህሪ የተካፈለ ሁሉ ደግሞ በሽተኛ ሆኖ የሚወለድ ዘንድ ግድ ነበረ። ይህም መድኃኒት አልፈለጉትም፣ አላወቁትም በመካከላቸው በነበረበት ሰዓት። ስለዚህ እንደ ጤነኛ ራሳቸውን ቆጥረዋል እነዚህ ሰዎች። በሽተኞች ነን ብለው ያመኑትን ግን እየዞረ ይፈውሳቸው ነበር ኢየሱስ ክርስቶስ ማለት ነው። ስለዚህ እነዚህ ሰባት ነገሮች በእንቲያነን የሚያስከትሉ ናቸው። ስለኛ ስለኛ ወረደ፣ ስለኛ ተወለደ፣ ስለኛ ተጠመቀ፣ ስለኛ ተሰቀለ፣ ስለኛ ተነሳ፣ ስለኛ አረገ፣ ስለኛ ዳግም ይመጣል ብለን እናምናለን ማለት ነው። እነዚህን በሙሉ በእንቲያነ በእንቲያነ እያል እንናገራለን። ምክንያቱም የተረባንባቸው የተጠቀምንባቸው እኛ በመሆናችን ነው ማለት ነው።
ልደቱ ለዳግም ልደት አብቅቶናል። ዳግም ተወልዶ ለዳግም ልደት አብቅቶናል። ይህም ማለት ተወልዶ ወልዶናል ማለት ነው። የእኛም ባህሪ ገንዘብ አድርጎ የእሱም ባህሪ ያካፍሎናል። በስጋ እሱ ባይወለድ እኛ በመንፈስ እንዴት ልንወለድ እንችል ነበረ? እሱ ግዙፍ ሆኖ ባይወለድ እኛ ረቂቅ ሆነን መወለድ እንዴት እንችል ነበር? እሱ የእኛን ዓለም ገንዘብ ያደርግ ነው። የእኛን ዓለም ባይወርስ ኖሮ እኛ የእሱን ዓለም መውረስ እንዴት እንችል ነበረ? የእሱን ዓለም ያወረሰን የእሱን ባህሪ መካፈላችን ነው። የእሱን ባህሪ መካፈላችን ደግሞ በልደት መንፈሳዊት ነው፣ በጥምቀት የተደረገ ነው። ያም ወደዚህ ዓለም በመጣ ጊዜ የተፈጸመልን ነው። በዚያውም ላይ በመብል ተጎድተናልና በመብል እንድን ዘንድ የሚበላ የሚጠጣ ሆኖ መጣ ኢየሱስ ክርስቶስ። መንፈስ ብቻ ቢሆን ኖሮ መበላት መጠጣት አይችልም ነበረ። ሊበላ ሊጠጣም ይችል አይደለም። ስጋ ብቻ ቢሆንም ኖሮ ሊያድን አይችልም ነበረ። ስለዚህ ሊያድነን በሚችል ሁኔታ መንፈስ ወይም ደግሞ መለኮት የተዋሐደ ሆኖ መጣ። ሊበላ ሊጠጣ በሚችል ሁኔታ ስጋ የተዋሐደው መለኮት ሆኖ መጣ። ስጋ ያለው መለኮት ሆኖ ወደ ዓለም መጣ ማለት ነው። ስለዚህ ወደ እኛ መጣ ብለን እናምናለን ማለት ነው። በመወለዱ ወልዶናል። በስብከቱ ደግሞ ከዓለም ለይቶ ጠርቶናል። ስብከቱ መጥሪያ ነበረ፣ ተአምራቱም እንዲሁ መጥሪያ ነበረ። ወይም ምልክት እንድናደርገው ነው። በተአምራቱ በስብከቱ እንማረክበታለን፣ በተአምራቱ ደግሞ ምልክት እናገኝበታለን። ይህም ማለት በስጋችን ከፈወሰን በነፍሳችንም ይፈውሰን ዘንድ ይችላል ብለን እንድናምን ሃይማኖታችንን አጽንቶልናል ማለት ነው። ዋናው ስብከቱ ነው። ሲቀጥል ደግሞ ተአምራቱ ነው፣ ምልክት ሆኖናል። በዚህ አምነን ተጠርተን ሁላችንም በትምህርትና በተአምራት ማለት ነው፣ በእነዚህ ተጠርተን ወደ ክርስቶስ እንድንመጣ ተደርገናል ማለት ነው። እነዚህን ስለኛ የተደረጉ ቅድም የዘረዘርኳቸውን ሰባት ነገሮች በሙሉ አምነን እንድንቀበል ትምህርትና ተአምራት ናቸው ዋናውን ነገር ያደረጉት ማለት ነው። ለዚህም ነው መድኃኒታችን ኢየሱስ ክርስቶስ በሁሉም ቦታ እየዞረ የሚያወጀው። ልደቱን የሚያውጅ መልአክ ለእረኞች አውጆላቸው ነበር። ከዚያ ውጭ ግን ሌላ ምንም ያለው ነገር የለም። በስብከቱ ጊዜ ግን እየዞረ በየሀገራቸው በየከተማቸው ይሰብክላቸው ነበረ። ታምራቱንም በየከተማቸው እየገባ ያደርግላቸው ነበር። ከገጠር ጀምሮ እስከ ከተማ ድረስ ያሉት በሙሉ ቃሉን ሰምተዋል፣ ስብከቱን አዳምጠዋል፣ ወይም ደግሞ ታምራቱን በአይናቸው ተመልክተዋል ማለት ነው። ስብከትና ታምራት ለሁሉም ነው ይዳረሳቸው ዘንድ እንትን ያለው የዞረው። ልደቱን ግን የተፈቀደላቸው ሰዎች ብቻ እንዳዩት ተደረገ። ከዚያ በኋላ ወጥቶ ወደ ሌላ ነው የሄደው። ምክንያቱም ዋናው ነገር መጥሪያ ስለሆነ ስብከትና ታምራት በስፋት 3 ዓመት ከ3 ወር በምድረ ኢየሩሳሌም እየተዘዋወረ የአብርሃምን ርስት ሙሉ በሙሉ ሲያስተምራት ሲያሳምናት ነበር ማለት ነው። ይህ የተደረገው ስለኛ የተደረጉ ልደቱን፣ ጥምቀቱን፣ ስቅለቱንና እስከ ዳግም ምጻቱ ድረስ ያሉትን ነገሮች በሙሉ እናምን ዘንድ ነው። ሐዋርያትም እነዚህን ነገሮች ነው የተሰበኩትን፣ ከልደት ጀምሮ ያለውን ነገር ማለት ነው ተሰብከዋል። እስከ ዳግም ምጻት ድረስ ያለውን ነግሯቸዋል። ሊያደርግ ያሰበውን ነገር፣ በእግዚአብሔር ዘንድ የተመከረውን ነገር ነግሯቸዋል ሐዋርያት ማለት ነው። ይህንን አምነው ነው ወንጌልን የጻፉልን። ልደቱን ከዘራ ዳዊት ከዘራ አብርሃም ጀምሮ እየቆጠሩ እያንዳንዷን ነገር የጻፉልን ይህንን ያምኑ ስለነበረ ነው። አባቶቻችን ሐዋርያት ያንን በነቢያት ትንቢት ተረድተውታል። አምላካችን መድኃኒታችን ኢየሱስ ክርስቶስም የዳዊት ልጅ የአብርሃም ልጅ መሆኑን ነግሯቸዋል። በዚህ ምድርም ላይ ወልደ ዳዊት ተብሎ እንደ አንድ ስም ይጠራበት ነበረ። የዳዊት ልጅ መባል ለክርስቶስ ጥቅል ስሙ ነው። ወልደ አብርሃም መባል የአብርሃም ልጅ መሆኑንም ራሱ ኢየሱስ ክርስቶስ ይናገር ነበር። ነገር ግን የአብርሃም ፈጣሪ መሆኑንም ይናገር ነበር። እንዲሁ የአብርሃም ልጅ መሆኑን ብቻ አይደለም፣ የአብርሃም ልጅ መሆኑን ብቻ ቢናገር ኖሮ ዳህራዊ እንጂ ቀዳማዊነቱን ባላመኑበትም ነበር፣ ወይም ከአብርሃም በኋላ የተገኘ ሰው አድርገው በሳሉት ነበረ። ግን ኢየሱስ ክርስቶስ ከአብርሃም በፊትም የነበረ ነው። ይህም በዮሐንስ ወንጌል ምዕራፍ 8 ላይ እንቅድመ የተወለደ አብርሃም ሀሎኩ አነ፣ አብርሃም ከመወለዱ አስቀድሞ እኔ ነበርኩ ብሎ በተናገረው ተረጋግጦልናል ማለት ነው። የሆነ ሆኖ የተወደዳችሁ የእግዚአብሔር ቤተሰቦች፣ እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር ከመጣ በኋላ ያደረጋቸው ነገሮች በሙሉ ስለ እኛ የተደረጉ በመሆናቸው ዘበይንቲያነ የሚል ቅጽል ይሰጣቸዋል ማለት ነው። በይንቲያነ ወረደ፣ በይንቲያነ ተሰቅለ፣ በይንቲያነ ይመጽ ዳግመ እያልን እናገራለን ማለት ነው። ይህ ስለ ቤተ ክርስቲያን ክብር የተደረገ ቤተ ክርስቲያንን ለማክበር የተደረገ ስለሆነ ነው ይህንን ብለን የምንናገረው ማለት ነው። Thank you.
በዚህ ምዕራፍ ውስጥ የምናየው ከመጀመሪያው ስንጀምር አይታችሁ ታስታውሱ ከነበረ እግዚእነቱን ያነሳ ነው፣ ወይም ደግሞ ጌትነቱን ማለት ነው። አንስተን የገባ ነው። መግቢያው በነገረ መለኮት ነው ያደረጉት አባቶቻችን፣ ወይም ጌትነቱን በማስረዳት ነው ያደረጉት። ከዚያም ዘዕሩይ ምስላ የሚለውን ነው ያስከተሉት። ይህም ማለት በወቅቱ የተነሳው አጀንዳ ይህ ጸሎት ሃይማኖት በተረቀቀበት ሰዓት የነበረው በዚያ በኒቅያ ጉባኤ ላይ የነበረው አጀንዳ የነበረው ክርክር የኢየሱስ ክርስቶስን የባህሪ አምላክነት ማመን አለማመን ላይ ስለነበረ ነው። ያንን ያስቀደሙበት ምክንያት እሱ ነው እንጂ የትምህርቶች ሁሉ መቅድም ነገረ ስጋዊ ነው፣ ወይም ደግሞ መግቢያ ማለት ነው። በነገረ ስጋዊ በኩል ተደርጎ ነው ወደ ምስጢረ ስላሴ ሲገባ ብሩህ የሚሆነው፣ ወይም ደግሞ ነገረ ስጋዊ ለምስጢረ ስላሴ ማብራሪያ መግለጫ ሆኖታል። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ዓለም መጥቶ ወርዶ ተወልዶ ባስተማረን ባየነው ጊዜ ነው ምስጢረ ስላሴ ራሱ የገባን ማለት ነው እንጂ ጥንተ ትምህርቱ ያ ነው። ጥንተ ሃይማኖት እሱ ነው። ግን እንደ መግቢያ እንደ ማብራሪያ ምስጢረ ስጋዊ እንጠቀምበታለን ማለት ነው። ሆኖም ግን በዚህ ትምህርት ውስጥ ወናምን በአሐዱ ጊዜ ኢየሱስ ክርስቶስ ብለን የጀመርነው እስከምን ይቀጥላል? እስከ ዳግም ምጽአት ይቀጥላል ማለት። በዚህ ውስጥ በዋናነት የተመለከትናቸው አንደኛው እግዚእነቱን ነው። ሁለተኛ ርእየ መንበረ ምስለ አብ ወይም ደግሞ ዋሕደ መንበረ ምስለ አብ ከአብ ጋራ በባህሪ በህልውና የተካከለ መሆኑን ነው ማስገንዘብ የተፈለገው በዚህ ላይ። ሶስተኛ ስለኛ መውረዱን መወለዱን እናምናለን፣ ግን ስለኛ የተደረገ ነው የሚለውን ነው። ማንም ስለኛ የወረደ የተወለደ የለም። የጠቀሙ ሰዎች አሉ፣ ከነቢያት መካከል በጣም ብዙዎች ጠቅመውናል። ግን ስለኛ የወረዱ የተወለዱ ናቸው የምንላቸው ማንኛውም ሰው የለንም ከእነዚህ መካከል ማለት ነው። ብንሞት ያስነሱን የነበሩ ሰዎች አሉ፣ እንደነ ኤልያስ ያሉ፣ እንደነ ኤልሳ ያሉ። ብንራብ ያመሱን የነበሩ ነቢያት አሉ፣ እንደነ ሙሴ ያሉ። ጨቋኞች፣ በዝባዦች ቢነሱብን ከጭቆና ከበዝበዛ ያድኑን የነበሩ ነቢያትም አሉ። እንደዚህ አይነት መሳፍንትም አሉ፣ ነቢያትም አሉ። በተለያየ መንገድ የረዱን ሰዎች አሉ ማለት ነው። ግን በኢንቲያነ ወረደ በኢንቲያነ ተወልደ የምንላቸው ግን አይደሉም። ኢየሱስ ክርስቶስን ግን በተለየ ሁኔታ በኢንቲያነ ወረደ በኢንቲያነ ተወልደ አንለውም ማለት ነው። ምክንያቱም የእሱ ሁሉና ቅድመ ትስብእትም ነበረ። ኢየሱስ ክርስቶስ ሰው ከመሆኑም አስቀድሞ ነበረ፣ ሕያው ነው። እነሱ ግን ሰው ከመሆናቸው አስቀድሞ ነበሩ የሚባሉ አይደሉም። ሰው ባይሆኑ ኖሮ ሌላ ህልውና ይኖራቸዋል ብለን የምንናገርላቸውም አይደሉም። እሱ ግን ሰው ባይሆን በባህሪ መለኮቱ ጸንቶ ይኖር የነበረ ሰው ሳይሆን በባህሪ አምላክነቱ ጸንቶ ይኖር የነበረ ነው። ከ5500 ዘመን በፊት እኮ ሰው መሆኑ አይነገርለትም ነበረ፣ በትንቢት ካልሆነ በስተቀር ማለት ነው። ከ5500 ዘመን በኋላ ነው ክርስቶስ ሰው የሆነው ማለት ነው። ስለዚህ ኢየሱስ ክርስቶስ ስለኛ ወረደ የሚለውን ነገር ስለኛ የሚለውን ነገር ያስገባ ነው ከሌሎቹ የተለየ ስለሆነ ነው። ምክንያቱም አንዳንድ ሰዎች ምን ይላሉ? ኢየሱስ የሚለውን ይዘው ስሙ ከኢያሱ ጋር ስለሚመሳሰል ሁለቱም ርስትን ያወርሳሉ። ኢየሱስ ሰማያዊ ርስትን ያወርሳል፣ ኢያሱ ደግሞ ምድራዊ ርስትን አውርሷል። ስሙም ተመሳሳይ ነው፣ አዳኝ ማለት ነው ትርጉሙም ብለው ኢየሱስ ኢሳይያስ የሚለው ቃል ስለሚመሳሰል ያው ከእነሱ እንዳንዱ ነው ባሉን ነበረ። ለዚህ እንደ መግቢያ ደግሞ ነቢዩ ሙሴን ያነሳሉ። ሙሴ በኦሪት ዘዳግም ምዕራፍ 18 ላይ ከወንድሞች መካከል እንደኔ ያለ ነቢይ ያስነሳላችኋል፣ ነቢይ ያነስለክሙ ማሐዊክሙ ዘከማይ ወሎቱ ስምዎ እርሱን ስሙት ብሎ ትንቢት ተናግሮ ነበረ። እና እንደኔ ያለ ነቢይ ብሎ ስለተናገረ እንደኔ ማለቱ ከኢያሱ ከሙሴ ያልተለየ ቢሆን ነው ብለው የሚያስቡ ሰዎች ሊኖሩ ይችላሉ። እንዲያውም ተደርጓል፣ ይህ በቅዱስ ወንጌልም ተጽፏል። በማቴዎስ ወንጌል ምዕራፍ 16 ላይ ተጽፎ እንደምናነበው ታምራቱን ትምህርቱን የተመለከቱ ሰዎች ኢያሱ ነው ያሉታሉ፣ ሙሴ ነው ያሉታሉ፣ ኤልያስ ነው ያሉታሉ። ሙት ሲያነሳ ስለተመለከቱት ማለት ነው። እና መና ሲያበረክትም ስለተመለከቱት ሙሴ ነው ብለው የተናገሩለትም ነው። ኤርምያስ ነው ያሉም ነበሩ። እና አንዳንዶቹ ደግሞ መሰየም ቢያቅታቸው ከነቢያት አንዱ ነው ብለው የደመደሙ ደግሞ ነበሩ። እንዲህ የሚሉ ሰዎች በኖሩ ነበር ነው እንዲህ የሚሉ ሰዎች በኖሩ ነበር። ለዚህ ነው ለይተው አባቶቻችን እንዲህ እንዳንል በኢንቲያን ወረደ ብለው የተናገሩት። ለዚህ ነው ስለኛ ሰው ሆነ ስለኛ ሰው የሆነ ከሱ በቀር ማንም ስለሌለ ማለት ነው። እና ከነዚያ የተለየ ነው ለማለት ትምህርቱን አይተው ኢሳይያስ ነው እንዳይሉት፣ ኤርምያስ ነው እንዳይሉት፣ ታምራቱን አይተው ሙሴ ነው እንዳይሉት፣ ኤልያስ ነው እንዳይሉት፣ ርስት ማውረሱን አይተው እኛን ሰማያዊ ርስት ሊያካፍለን የመጣ ነቢይ ነው ብለው ይህማ ኢያሱ ነው ብለው እንዳይስሉት እንዳያምኑ ሰዎች በኢንቲያነ ወረደ ተብሎ ይነገርለታል ማለት ነው። ይህም ቅድመ
ዓለም የነበረ መሆኑ ግን እንዳንረሳ ደግሞ አስቀድሞ ቅድም እንደነገርኳችሁ ዘሩ ይምስላ በመልኮቱ ከአብ ጋር በባህሪ አንድ የሆነ ብለን በስልጣን የተካከለ ብለን አስቀድመን ማወጃችን ከዚህ የተነሳ ነው ማለት ነው። ከዚያ ይቀጥልና በእንቲያነ ተወልደ ከኮነቢሲው ተሰቅለ ካልን በኋላ ተሰቅለ ሞተ በእንቲያነ ደግሞ እንላለን። ሀመው ሞተው ተቀብረ ሚል ነገር እናስቀጥለን። ይህም ማለት ታመመ፣ ሞተ፣ ተቀበረ። የኢየሱስ ክርስቶስ ልደቱን ብቻ አይደለም የምናምነው፣ መሰቀሉን መሞቱንም እናምናለን። መሰቀሉ መሞቱ ግን ስለ እኛ መሆኑን ደግሞ በእንቲያነ ተሰቅለ ወይም በእንቲያነ ሀመው ሞተ እንለዋለን። መታመሙ መሞቱ ተመርምሮ በዳኞች ፊት የሚሞትበት ኃጢአት ኖሮበት የሞት አይደለም። ቅዱስ ወንጌል የሚያስረዳን እሱ ነው። በዮሐንስ ወንጌል ምዕራፍ 18 ምዕራፍ 19 ስትመለከቱት ዮሐንስ 18 እና 19 ስትመለከቱት ከባድ ምርመራ ተደርጓል። ሰፊውን የምርመራ ዘገባ የዘገበው ወይም ደግሞ የምርመራ ጽሑፍ የጻፈው ዮሐንስ ነው። በተለይ ምዕራፍ 18 የምርመራ ነው። በዚያ ምርመራ ወቅት ምንትኑ እየጋዩ ነው። ዳኛው ግራ ተጋብቶ ነበር። ምንትኑ እየጋዩ በዛም ጻይክም ውሃቤ ወንጀለኛ ነው ትሉታላችሁ፣ ትከሱታላችሁ። የምትከሱበት በደሉ ግን ምንድን ነው አስረዱኝ ሲላቸው ከሳሽም የሚዘረዝረው በደል አጣ፣ ዳኛም የሚፈርድበት በደል አጣ። ሁለቱም ግራ የተጋቡ ነበሩ። በዚህ ምክንያት ነው እንዲያውም መጨረሻ ላይ ጲላጦስ ልቀቁት ቢል ያንገራግሩታል። በስልጣኑ መጡበት እማሄውኮ ለዝንቱ በእሲ ኢኮን ካር ኮለ ቄሳር እስመዝንቱ እስመዛ ያነግስ ርእሶ አላዊ ነጋ ሲወቱ ይህንን ሰው ካዳንከው ካተረፍከው የቄሳር ወዳጅ አይደለህም። ራሱን ንጉሥ ነኝ ብሎ የሚናገር ሰው የንጉሱ ተገዳዳሪ ነውና ብለው በስልጣኑ መጡበት። በዚህ ግራ ቢገባው ነው ጲላጦስ መጨረሻ ላይ ንጹሐንም ደሙ ለዚህ በከመ ሕግክሙ ኮንነው እንደኔ ንጹህ ነው እኔም ከደሙ ንጹህ ነኝ፣ እናንተ ግን እንደ ሕጋችሁ ፍረዱበት ብሎ እጁን ታጥቦ ራሱን ነጻ አደረገ ማለት ነው። ይሄ ይሙት በቃ የሚያስፈርድ ወንጀል ስላልተገኘበት ነው። ስለዚህ ኢየሱስ ክርስቶስ ለምን ሞተ ካላችሁኝ፣ በእንቲያነ ሞተ፣ ስለኛ ሞተ ማለት ነው። ስለኛ ሞተ። ይህ ምክንያቱም የመጣው ለአዳምና ለልጆቹ ነው፣ በዓላማ ነው። ይሞታል ተብሎ ነው የመጣው፣ በዓላማ ትንቢት አናግሮ ነው የመጣው። ተመልከቱት፣ በኢሳይያስ አስቀድሞ የተነገረውን ዛሬ እንደተደረገ አድርጎ ነው ኢሳይያስ የተነገረው። ነሳ ደዌነ ወጾረ ሕማመነ፣ በእውነት ሕማማችንን ተሸከመ፣ ደዌያችንን ተቀበለ። ምን ሕማም ነበረብን ከኃጢአት በስተቀር? ምን ደዌ ነበረብን ከበደል በስተቀር? በእውነት ያንን እኮ ነው ትንቢተ ኢሳይያስ ምዕራፍ 53ን እንዲያው ምዕራፍ 52ንና ምዕራፍ 53ን ብታዩቸው ደግሞ ጥሩ ይሆናል። ሁለቱም ማገናዘብ ትችላላችሁ። እና እንደተገረፈ ሰው ቆጠር ነው፣ እንደ በደለኛ ሰው ቆጠር ነው ተብሎ ነው የተነገረለት። እና ሲመጣ መከራ ለብሶ ነው የመጣው። ሰው ሲሆን መከራ ነው የተቀበለው። ለዚህም ነው ነቢዩ ኢሳይያስ በትንቢቱ ምዕራፍ 64ን ስትመለከቱት ምን ይላል? መኑ ብእሲ ዘወፅአ እምባሶር ቀይሐ አልባስ። እንደው ይሄ ልብሱ ቀይ ሆነ፣ ከባሶር የመጣ ይሄ ዘወፅአ ሜዶ፣ ከኤዶም የመጣ ይሄ ቀይ ግምጃን የለበሰ ማን ነው እያለ ይናገርልን። ቀይ ግምጃ ምንድን ነው? መከራው ነው፣ የለበሰው ስጋ ነው። ይህም ደግሞ ደም አፍሳሾች ደምህን እናፈሰዋለን ብለው የሚዝቱበት ደሙን እንደሚያፈሱ ለማረጋገጥ ቀይ ግምጃ ያለበሱት መሆኑን አስቀድሞ ተናግሯል ነቢዩ። ስለዚህ አስቀድሞ በነቢያት የተነገረ በመንፈስ ቅዱስ የታወቀ የተገለጠ ነበር የኢየሱስ ክርስቶስ የሞቱ ነገር ማለት እንግዳ ነገር አይደለም። ለዚህም ነው መድኃኒታችን ኢየሱስ ክርስቶስ በዳኛው ፊት ቆሞ በተጠየቀ በተመረመረ ጊዜ ምንም አላለም፣ ዝም ነው ያለ። እንደውም ጲላጦስ ሲዘበዝበው ነው በኋላ አንድ ጊዜም እንኳን የተናገረው ኢየሱስ ክርስቶስ አትነግረኝም? ምንም የታመር ነው ከመብሁ ሊተ እቅትል ከይ ዋህዩ ከይ እንድገልህም እንዳድንህም ስልጣን እንዳለኝ አታውቅምን ባለው ጊዜ ነው እመይተውህበከ ስልጣን እምሰማይ አልብከ፣ ከሰማይ ካልተሰጠ በስተቀር ስልጣን የለህም ብሎ ተናግሯል እንጂ ከዚህ በስተቀር ምንም አላለም። ኢየሱስ ክርስቶስ እንዲሞት አስቀድሞ ተወስኖ ነበርና፣ እሱ ካልሞተስ ሙታን እንዴት ይድናሉ? እሱ ካልተነሳ ሙታን እንዴት ይነሳሉ? ካልሞተ እንዴት ሙታንን ሊያነሳቸው ይችላል? ካልሞተ ሞት እንዴት ይገደላል? ካልተሰቀለስ እንዴት ጥል ይፈርሳል? የጥል ግድግዳ እንዴት ይፈርሳል? ሐዋርያው ቅዱስ ጳውሎስ ጥልን በመስቀሉ ገደለ ብሎ በኋላ ይሰበከለት ይህ የኢየሱስ ክርስቶስ ስቅለት የኢየሱስ ክርስቶስ የመከራ ቀን ያ የእርቃችን ቀን ነበረ።
እኛ እስከዚች ቀን ድረስ የሚያስታርቀን በመስዋዕቱ በጸሎቱ የሚያስታርቀን ሊቀ ካህናት አጥተን ተቸግረን የነበርንበት ዘመን ነው። ስለዚህ ኢየሱስ ክርስቶስ ራሱን መስዋዕት አድርጎ ወደ መስቀል ይዞ ወጣ ማለት ነው። በዚያ አማካኝነት ሁላችን ወደ እርቅ እንደገና ታርቀን ወደ እግዚአብሔር የተመለስ ነው። ያንን መስዋዕት የሚያቀርብልን ከበደላችን ያልተሳተፈ ባህሪያችንን ግን የለበሰ ልብ በሉ፣ የእኛን አካል የእኛን ባህሪ ገንዘብ ያደረገ ስጋችንን የለበሰ ደማችንን የወረሰ ባህሪያችንን የተካፈለ ኃጢአታችን ግን የሌለበት መርገማችን ያላደረበት ንጹሕ ሊቀ ካህናት ያስፈልገን ነበር። ለዚህ ነው ቅዱስ ጳውሎስ ዘከመዝኬ ሊቀ ካህናት ይደልዎነ ጻድቀው ንጹሕ ያለ። ጻድቅና ንጹሕ የሆነ እንዲህ ያለ ሊቀ ካህናት ያስፈልገናል ነው ያለ። እንዲህ ያለ ሊቀ ካህናት ያስፈልገናል። ስለዚህ እንዲህ ያለ ሊቀ ካህናት እንፈልግ በነበረበት ዘመን እንዲህ ያለ ሊቀ ካህናት ሆኖ መጣ ማለት ነው። በአሮን ባህሪ በአሮን ስርዓት ሰው ሆኖ ነው ወደዚህ ዓለም የመጣው ማለት ነው። ነገር ግን ከአሮን የተለየ መስዋዕት፣ ከአሮን በተለየ ክህነት ያንን መስዋዕት ይዞ ደግሞ ወደ ቅድስተ ቅዱሳን ገባ። ይህም ማለት ወደ ገዛ ስጋው የገዛ ደሙን ይዞ አንድ ጊዜ ገባ ማለት ይህንን ሊያቀርብልን የሚችል ሰው በመሆኑ እና ወደዚህ ዓለም በመምጣቱ ይህን ሊያደርግልን የሚችለው እና ከዚህ የተነሳ በይንቲያነ በይንቲያነ እያልን እንናገራለን ማለት ነው። ስለዚህ ነገረ ስቅለቱ ነገረ ሞቱ አንዱ የሚጠና ክፍል ነው በነገረ ክርስቶስ ወይም ደግሞ በትምህርተ ክርስቶስ ውስጥ ከምናጠናቸው። ይህም ማለት በሃይማኖታችን ውስጥ ትኩረት ከምንሰጣቸው ትልልቅ ትምህርቶች መካከል አንዱ የክርስቶስ ሞት ነው ማለት ነው። እንዲያውም ገና ወደ ክርስትናው ስንገባ ጀምሮ ሁላችንም ሞቱን ተካፍለን ነው የገባ ነው፣ በሞቱ በኩል ነው የገባ ነው። ከህይወቱ ለመካፈል መጀመሪያ ሞቱን መውረስ ግድ አለብን። ለዚህም ነው ቅዱስ ጳውሎስ በሮሜ ምዕራፍ 6 ላይ ሲናገር ስለሚጠመቁ ሰዎች ሲናገር አስቀድመን ሞቱን እንመስል ዘንድ ሁላችን ወደ መጠመቂያው ስፍራ እንደምንገባ ሞቱን እንወርስ ዘንድ ወደ መጠመቂያው ስፍራ እንደምንጣል ይነግረናል። ክርስቶስ ወደ መቃብር የመጣሉ ምሳሌ ነው። ወደ መቃብር ሲወርድ አብረነው የመውረዳችን ምሳሌ ነው። ከመቃብር እንደወጣ ደግሞ ለማሳየት እኛንም ከመጠመቂያው ገንዳ ያወጡናል ማለት ነው። ይሄ ክርስቶስን በሞቱ እንመስለዋለን አስቀድመን፣ ኋላ ደግሞ በትንሳኤው እንመስለዋለን ማለት ነው። ሞቱን ካልተሳተፍ ህይወቱን ልንሳተፍ ስለማንችል፣ ስለዚህ በክርስትና የምንኖር ሁላችንም በክርስቶስ ህይወት እንኖራለን። ቅዱስ ጳውሎስ አንሰ በህይወተ ክርስቶስ አለኩ፣ እኔ በክርስቶስ ህይወት አለሁ ብሎ ነው የተናገረው። ስለዚህ ሁላችንም በክርስቶስ ህይወት ሕያዋንን ይህን ሆን ነው ደግሞ አስቀድመን ሞቱን ከመካፈላችን የተነሳ ማለት ነው። ስለ ዳግም ምጽአት ጥቂት ልበላችሁና የነገረ ክርስቶስን ጉዳይ በዚህ እንዘጋለን ማለት ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ዳግም እንደሚመጣ ቀጠሮ ሰጥቶናል። ይሄ የመጨረሻው ተስፋችን ነው። ቤተ ክርስቲያን ተስፋ የምታደርገውና የምትጠብቀው የመጨረሻው የተስፋ ቃል ነው። እንደውም በዮሐንስ ራእይ በነገራችን ላይ የዳግም ምጽአትን ጉዳይ የሚናገር መጽሐፍ ነው። ወይም ደግሞ በክርስቶስ ዳግም በሚመጣበት ሰዓት ስለሚሆነው ስለሚደረጉ ነገሮች ሁሉ ሊመጣ ዘመኖቹ እየተቃረቡ ሲሄዱ ስለሚደረጉ ነገሮች ሁሉ የሚናገር መጽሐፍ ነው የዮሐንስ ራእይ እና በመጨረሻው ላይ ግን የዮሐንስ ራእይ ምዕራፍ 22ን መዝጊያው ላይ እነሆ በቶሎ ፈጠኝ እመጣለሁ ብሎ ቃል ገብቶልናል። ያንን ይዛ ቤተ ክርስቲያን ደግሞ ሙሽራይቱም አዎን ጌታ ሆይ፣ አሜን ጌታ ሆይ፣ ቶሎና ትላለች። ስለዚህ ቤተ ክርስቲያን ምንጊዜም እጇን ዘርግታ ነው የምትጸልየው። አይታችሁ ከሆነ ቤተ ክርስቲያን አሁን ቅዱሳን ሲሳሉ እንዲህ እጃቸውን ዘርግተው ነው የሚሳሉት አይደለ? ለምን? ተስፋ ነው ይሄ። የሚመጣውን ክርስቶስን ጥበቃ ነው። እመጣለሁ ብሎን የለ አሜን ጌታ ኢየሱስ ሆይ ቶሎና ማለት እኮ ነው። እንዲህ ባንቃይዶ ሆኖ ነው የሚሳሉት ቅዱሳን ሲሳሉ ስትመለከቱት እና ለምንድን ነው ቤተ ክርስቲያን ሁልጊዜ ክርስቶስን ስጠብቅ ነው የምትኖረው? ይመጣል እመጣለሁ ብሎናል። በቅዱስ ወንጌል እኮ ከገባልን ቃል ኪዳን ከሰጠን ጽኑ ቀጠሮ አንዱ እመጣለሁ ያለን ቀጠሮ ደግሞ እንደማይፈርስ በቀደመው ቀጠሮ አይተነዋል። ለአዳም በገባው ቀጠሮ መሰረት መጥቷል። ሐዋርያ ቅዱስ ጳውሎስ እንደነገረን በገላትያ ምዕራፍ 4 ላይ ዋመ በጽሐ ዕድሜ ዘአድሞ እግዚአብሔር የቀጠረው ቀን በደረሰ ጊዜ ሰው ሆነ ወደዚህ ያለመጣ ከሴት ተወለደ ነው የሚለው። ከሕግ በታች ተወለደ። አሁን ግን ከሕግ በታች ሊወለድ አይደለም የሚመጣው፣ ግን ቀጠሮውን ሳያፈርስ እንደሚመጣ በቀደመው ቀጠሮ አውቀናል። ሰዓቷንም ዕለቷንም አልናቀም፣ አላሳለፈም። በዚያችው በሰዓቷ ተገኝቷል። አሁንም ይመጣል። ይህንን ደግሞ እንደሚመጣ እመጽ ካይቦ የነሳክም ብሎ በዮሐንስ ወንጌል ምዕራፍ 14 ላይ ቀጠሮ ሰጥቶናል። ዳግመኛ እመጣለሁ እወስዳችሁም አለሁ ብሎ ቀጠሮ ሰጥቶናል። ለምንድን ነው የሚመጣው ያልን እንደሆነ አንደኛ በመቃብር ውስጥ ፈርሰው በስብሶ ይኖሩ የነበሩ ጻድቃንን ለማስነሳት ይመጣል። እሱ እንደተነሳ እንነሳ ዘንድ ሁላችንም በተስፋ ነው ወደ መቃብር የምንወርደው። ያቺ ተስፋችን ትፈጸምልን ዘንድ ክርስቶስ ወደ ዓለም ይመጣል። በሚመጣበት ሰዓት ምድር አደራዋን ትመልሳለች። አሚሃ ምድር ታገብ ማህፀንታ፣
ምድርም አደራዋን ትመልሳለች። ዛሬ አደራ እየተሰበሰበች ነው ያለችው። በኋላ ግን ክርስቶስ ሲመጣ እንደገና ይሰበሰባሉ ማለት ነው። የጻድቃን ሞታቸው ወይም ደግሞ መቃብር መውረዳቸው እንደ መዘራት ይቆጠራል። ሐዋርያው ቅዱስ ጳውሎስ በዘር መስሎ አስተምሮታል። ይህንን ምስጢረ ትንሣኤ ሙታን ላይ መጨረሻ ላይ የምናየው ይሆናል። የሆነ ሆኖ ግን እንዲህ የተዘሩ ቅዱሳንን ዳግመኛ ለመሰብሰብ ይመጣል። ሁለተኛ መንግሥተ ሰማያትን ሊያወርሰን ክርስቶስ ይመጣል። ምክንያቱም ቃል ገብቶልናል፣ ስፍራ አዘጋጅላችኋለሁ ብሎ በዮሐንስ ወንጌል ምዕራፍ 14 ላይ ነግሮናል። ያን የተዘጋጀልንን ስፍራ ሊያወርሰን ዳግመኛ እንደሚመጣ ኢየሱስ ክርስቶስ ነግሮናል። ሶስተኛ በክብር ነው የሚመጣው፣ ጠላቶቹ ሁሉ ያፍሩ ዘንድ ማለት ነው። ኢየሱስ ክርስቶስ በክብር ሲመጣ ያን ጊዜ የወጉት ሁሉ ያዩታል፣ የገረፉት ሁሉ ይመለከቱታል። ያን ጊዜ ያመኑት እምነት አይረባቸው አይጠቅማቸውም እንጂ ሁሉም ያምኑበታል። ፎኮን ወልደው አለማያው እንዴት ገነነ እንዴት ከበረ ይሄ ሰው ልጅ ክርስቶስ አይደለምን የሰቀል ነው የገደለው ብለው ይጸጸቱበታል። ግን ያን ጊዜ እምነታቸው አይረባቸው አይጠቅማቸውም፣ ንስሐቸውን በምድር ስላላደረጉት ማለት ነው። ስለዚህ ክብሩ ይገለጥ ዘንድ ዳግመኛ ይመጣል። ያ የተናቀው የጠራቢው ልጅ የተባለው የማርያም ልጅ ተብሎ የተሰደበው ኢየሱስ ክርስቶስ ሩቅ ቢሲ ብለው የሰደቡት አይሁድን አንገታቸውን ያስደፋቸው ዘንድ ያሳፍራቸው ዘንድ ዳግመኛ ይመጣል። ለዚህም ነው ዳግመ ይመጽእ በስፍሀት ምንለው። ዳግመኛም በክብር በክብር ይመጣል። እንደ ቀድሞ በትህትና አይደለም። የመጀመሪያው መውረድ ነው፣ ትሑት መሆን ነው። ልብስ መመጽወትን የሚያስከትል ነበረ። የመጀመሪያው ዕጣን፣ ወርቅ፣ ከርቤን መቀበልን የሚያስገድድ ነበር። እንጀራ መለመንን የሚያስገድድ ነበር። ውሃ ተጠማሁ ማለትን የሚያስከትል ነበረ የመጀመሪያው አመጣጡ። የኋላው ግን እንዲህ አይደለም፣ በክብር ይመጣል። ለዚህም ነው ዳግመ ይመጽእ በስፍሀት ብላ ቤተ ክርስቲያን የምታምኑ። ይኮንን ሕያዋን እሙታን፣ ሙታንና ሕያዋንን ይገዛን ዘንድ። ሙታን የተባሉ ኃጥአን ናቸው፣ ሕያዋን የተባሉ ደግሞ ጻድቃን ናቸው። እነዚህን ይገዛ ዘንድ ይመጣል። ሁሉንም ይገዛል። ጻድቃንም በቀኙ አቁሞ ይፈርድላቸዋል፣ ኃጥአንን ደግሞ በግራ በኩል አቁሞ ይፈርድባቸዋል፣ ወይም ደግሞ በወቀሳ ቃል ይነገራቸዋል ማለት ነው። እንዲህ ሆኖ አምላካችን መድኃኒታችን ኢየሱስ ክርስቶስ ይመጣል። ስለ ነገረ ክርስቶስ እንዲህ ባጭሩ ልናነሳው የምንችላቸውን ነገሮች ማንሳት ያለብንን ያክል አንስተናል። ሰፊ ጉዳይ ነው። እንግዲህ ከዚህ በፊትም ብያቸዋለሁ፣ ይሄ ታላቅ መጽሐፍ ራሱ የተሞላው በዚህ ነው። ሃይማኖተ አበው ነገረ ክርስቶስ ነው የሞላው። ቤተ ክርስቲያናችን ሙሉ በሙሉ የተሞላቸው በነገረ ክርስቶስ ወይም ደግሞ በትምህርተ ክርስቶስ ነው። ዜማችንም ትምህርተ ክርስቶስ ነው። ያን ሁሉ በዚህ ሰዓት ተናግሮ መጨረስ ስለማይቻል ነው አጠር አጠር አድርጌ ለማቅረብ የሞከርኩት በፍጥነት። እንግዲህ ከፍጥነትም የተነሳ የተሳተም ካለ እያረማችሁ ሊቃውንቱን እየጠየቃችሁ እንድትሰሙልኝ እማጸናለሁ። የዛሬውን ትምህርታችንን በዚህ እናጠቃልላለን። የአባቶቻችን አምላክ እግዚአብሔር ስለረዳን መግቦቱንም ስላላቋረጠብንና ቃሉን እንድንናገር ስለፈቀደልን ለስም አጠራሩ ከዘላለም እስከ ዘላለም ድረስ ክብርና ምስጋና ይሁን። እግዚአብሔር ይስጥልኝ።